ጤና ይስጥልኝ የተከበራችሁ የዩኒስ ክታቶቻችን ንጹህ አንደበት የመረጃ ፍለጊዜያችን ተመልሷል። በዚህ መራ ግብር መረጃዎችን ወደ እናንተ ያደረሰንን ቆያለን። በለጠቃሳና በለይማናዬ በቀረጻና ቅንብር በኩል ደግሞ መለስ አድማስ ያለን እስከ ፍጻሜ አብራችሁን ሁኑ። በቀጥታ ወደ መረጃዎቻችን እናልፋለን። በዚህ ፍለጊዜ ያዝናቸው መረጃዎችና ቅርበለጣ በቀጥታ አንተ ጋር ያሉትን ወደ ተመልካቾች ያደርሰልን። ጥሩ የተለያዩ መረጃዎችን ይዘናል። እንግዲህ በዚህ ሰዓት የተለያዩ መረጃዎችን በቅደም ተከተል እናደርሳለን። መጀመሪያ የተለያዩ ማህበራቶች መግለጫ ማውጣታቸውን በተለይ አማራ ክልል አሁን እየሆነ ያለውንና ፋኖን በተመለከተ እየተደረገ ያለው ጦርነት መቆም አለበት፣ ፋኖ ካሁን በፊት ለኢትዮጵያም የነበረውን ውለታ እያነሱ ሁለት መቀመጫቸውን በውጭ ሀገራት አሜሪካና አውስትራሊያ ያደረጉ ማህበራት መግለጫ አውጥተዋል። የመጀመሪያው ልሳነ ግፏን የሚባለው ነው። ሁለተኛው ፍትህ ለኢትዮጵያ የፈለገ ቴዎድሮስ ንቅናቄ የሚባሉ ናቸው። ዝርዝር ይዘዋል መግለጫዎቹ። ግን ያው ይህንን በርካታ ማህበራትን በሰላማዊ ሰልፍ በአሜሪካ እስካሁን ድረስ የሀገር ውስጥ ጉዳይ ሲወሩ ዲያስፖራው አካባቢ ያሉ እንቅስቃሴዎችን በተለይ በአማራ ክልል እየተደረገ ያለውን ዘመቻ የሚቃወሙ ሰልፎች እየተደረጉ ነው እና ከነዛ ውስጥ ሊጠቀስ የሚችል ነው። እነዚህ ማህበራቶች ያወጧቸው መግለጫዎች በተለይ ልሳነ ግፏን እንግዲህ በወልቃይትም እንቅስቃሴ የረጅም ጊዜ አመታት በፊት ይታወቃል ድምጽ ለሌላቸው ድምጽ በመሆን ዛሬም መግለጫ ማውጣታቸውን ለመናገር ነው። ዝርዝሮቹን አድማጭ ተመልካቾች ሊያነቧቸው ይችላሉ ከየራሳቸው ገጽ እየሄዱ። ከዛ በኋላ ግን ማስከትለው መረጃ ወደ ጎንደር የሚወስደንን መረጃ ነው። ጎንደር ዛሬ ስብሰባ ነበረ ነው የሚሉት የመረጃ ምንጮቻችን። ስብሰባ የነበረው የዞን አዳራሽ ተብሎ በተለምዶ በሚጠራው ከተማ ውስጥ የሚገኝ አንድ መሰብሰቢያ አዳራሽ ነው። ተሰብሳቢዎቹ በአመዛኙ ቄሶች፣ ሸሆች እና ሶስት ሴቶች፣ በስብጥር ሲታይ ግን ምንም ወጣቶች ያልተገኙበት ስብሰባ እንደሆነና የሀገር ሽማግሌዎች፣ ቄሶች እና ሸሆች የሚበዙበት እንደሆነ ነው የመረጃ ምንጮቻችን የገለጹት። የስብሰባ ሰብሳቢዎቹ ደግሞ የከተማው ከንቲባ ባዩ አባሆይ፣ የአካባቢው የመከላከያ መሪ ጀኔራል ማርየ፣ እንዲሁም ደግሞ የኮማንድ ፖስቱ የአካባቢው አስተባባሪ እና የአማራ ክልል ሰላምና ደህንነት ቢሮ ኃላፊ አቶ ደሳሌ ጣሰው እንደሆኑ ነው የመረጃ ምንጮቹ እየገለጹ። ምን ምን ጉዳዮች ተነሱ፣ ምን ምን ምላሽስ ተሰጠ፣ በመግቢያውና በማብራሪያው የነበሩትን ነገሮች በአጭሩ እናግረው። እንግዲህ የስብሰባ ከላይ እንደገለጽ ነው ብዙ ቄሶችና የሃይማኖት አባቶች፣ ሶስት ሴቶችና ሽማግሌዎች የሚበዙበት ነው እና በጥቂት ሰዎች እናድርገው መድረኩን በሚል ነው እና ብዙ ሰው ወደፊት ይመጣል፣ አሁን ከፌዴራል ሰዎች ይመጣሉ፣ እኛ ግን እናንተን እናገኛችሁ በሚል ነው። ከሞላ ጎደል ምን ምን ጉዳዮች ተነሱ ነው። የመጀመሪያው ጄኔራል ማርዬ ያነሳውን ነገር እናግረው። እንግዲህ በሰራዊቱ ላይ በተደጋጋሚ ትንኮሳ ተፈጽሟል የሚል ነገር እንዳነሳ፣ እኛ መከላከል አደረግን እንጂ እስከ ነሐሴ ሁለት ድረስ በጎንደር ከተማ ውስጥ ከባድ መሳሪያዎችን አልተኮስንም፣ ይህም የእኛን ትዕግስት የሚያሳይ ነው ብሏል። ከነሐሴ ሁለት በኋላ ግን ያው መተኮሳቸው ተረጋግጧል። ታንክና መድፍ ጨምሮ መተኮስ ጀምረው ከዛ በኋላ ነው። ከዛ በፊት ብዙ ታግሰናል፣ ትንኮሳም ደርሶብን ነበር ብሏል። ያልተገባ ስም እየተሰጠን ነው የሚለውን ለመግለጽ ጄኔራሉ እስኪ እኔን ስታዩኝ አሁን እኔ ምን የሸኔ ይመስላል ምን የሸኔ ይመስላል ሸኔ እያላችሁ የምትገልጹት እኔ ምን የሸኔን ይመስላል። ያልተገባ ስም ለሰራዊቱ መስጠት ተገቢ አይደለም። እኔ እንደሆነ የምመራው ክፍለ ጦር ጎንደርንም ደባርቅንም ከህወሓት ወረራ የተከላከለ ጦር ነው እየመራው ያለሁት። ምንድን ነው እናንተ ይህንን የምትሉት? ወደዚህ ወደ መሀል ሀገር ባለ ጦርነት ምክንያት ነው ወደ ውስጥ የመጣ ነው እንጂ እኛ ፊታችን ወደ ሱዳን አዙረን ነበር የተቀመጥ ነው። የህዝባችን ጀርባ ለመጠበቅ ነበር፣ ግን ወደዚህ መጥተናል። ያም ሆኖ ግን የሚሰጠው መጠነ ሰፊ ስም ማጥፋት እና ትንኮሳ እንዳበሳጫቸው ይህንን በምላሽ የሚያረጋግጥ እንደሆነ ነው የተገለጸው። ከዛ ደሳለኝ ጣሰው ህዝቡ አስተያየት ይስጥ ወደሚሉ በሚል መድረኩ ወደ መድረክ ሲመልስ ብዙዎቹ ያው ለስብሰባ ሰብሳቢዎቹ እንዲሰሙት የፈለጉትን የተናገሩ አሉ። በተለይ እድሜያቸው ገፋ ያሉ ሰዎች የተናገሩት አለ። አንድ አይነ ስውር ግን ከስብሰባው ውስጥ ተሰብሳቢ ማለት ነው ተነስቶ ብዙ ነገር የተናገረው ከዚህ ውስጥ መከላከያ ከተማውን ለቆ ይውጣ ብሎ በዚህ አላበቃም። ለሚሆነው ነገርስ ማን ነው ተጠያቂ? ካሁን በፊት ጠቅላይ ሚኒስትሩ ጭምር በፓርላማ
ስለ ገንዘብና ስለ ፕሮጀክት ሲጠየቁ ከየት ሳምጥቼ ብሰራው ማን ሊጠይቀኝ ይችላል ብሎ የሚለው የፓርላማው ንግግር አንስተው እንደዚህ የሚል ከሆነ አሁንስ እዚህስ ለሚደረገው ነገር ማን ይጠየቃል? ጠቅላይ ሚኒስትሩ በይፋ በዛ መንገድ ከተናገሩ አሁንስ ይሄን ማን ይጠየቃል? እና ይሄ ወዴት እየሄደ ነው የሚል ነገር አንስቶ ነበረ። ይሄ እንግዲህ ጠንከር ያለው አስተያየት ነው ከተሰብሳቢዎቹ ውስጥ። ሌላው ደግሞ ታዬ በላይ ሆቴል ጉዳት ደርሶበታል። ይሄንን በተመለከተ ባለፈው ይሄ ጉዳይ ያወዛገበ ነበር። የመንግስት የጸጥታ ኃይሎች የፋኖ አባላት ናቸው ሆቴል ላይ ጉዳት ያደረሱት የሚል፣ የፋኖ አባላት ደግሞ ጉዳት ያደረሱት እዚህ ላይ የመከላከያና የአድማ ብተና አባላት ናቸው የሚል ውዝግብ ነበር። እና ዛሬ እዛ ሰራለው ያለ ሰው በስብሰባው ሲናገር ታዬ በላይ ሆቴል ላይ ውድመት ያደረሱት የአድማ ብተና አባላት ናቸው፣ እዚህ ውስጥ ፋኖ አለ በሚል የአድማ ብተና አባላት ጉዳት አድርሰዋል። እኔ እዚህ ሆቴል ውስጥ ተቀጥሬ ሰራ ነበረ። ከዛ በኋላ ያልሆነው ነገር ወደ ህዝቡ ይህንን ያደረገው ፋኖ ነው ሲባል ህዝቡም ያየውን ነገር እንዳይሆን ሆኗል። ስለዚህ እንዲህ አይነት ነገሮች በሀብት ላይ ውድመትና ጉዳት አድርሰዋል፣ ግን ደግሞ እውነቱን ካልተናገር ደግሞ ህዝቡ የሚያየው ነገር አለ የሚል ነገር እንደሰጠና ያው በዚህ ላይ የደረሰውም ጉዳት እንዳሳዘነውም እሱም እዛ ተቀጣሪ ሆኖ ህይወቱን ይመራ እንደነበር ገልጿል ይላሉ። ወደ ማጠቃለያው አካባቢ የከተማው ከንቲባ መከላከያ ይውጣ የሚለውን በተመለከተ አሁን መከላከያ አይወጣም ጊዜው አይደለም አሁን መከላከያ አይወጣም ጊዜው አይደለም ብሏል ባዩ አቦሃ የከተማው ከንቲባ። ጀነራል ማርየም በከተማው ውስጥ ህዝቡ መሳሪያ ይዞ እንደማይንቀሳቀስ ዋስትና የሚሰጠን ከሆነ ዛሬ እኔ ከከተማው ውስጥ መከላከያን ይዤ ወደ ምድብ ስፍራችን እንሄዳለን፣ ይህን ዋስትና ስጡን የሚል ነገር እንዳቀረቡ፣ ከዛ በመጨረሻ አቶ ደሳሌ ጣሰው ደግሞ የሚከተሉትን መልእክቶች አስተላልፈዋል ብለዋል። ወደ ጫካ የወጣው ወጣት እንዲህ መመለስ አለበት። ለፋኖ ጥይት መግዣ የሚሰጡ ባለሀብቶች ከዚህ ድርጊታቸው መታቀብ አለባቸው። በመጨረሻም እናንተ ሃይማኖት አባቶች ናችሁ፣ ጥላና ታቦት እየያዛችሁ ወደ ጫካ የገባውን ወጣት ለምኑት እንዲገባ፣ ከዛ ቀጥሎ መነጋገር ይሻላል የሚል ነገር እንደተናገሩ ነው የሰማው። 7 ሰዓት ተኩል ገደማ ነው የተጠናቀቀው። እንግዲህ ጎንደር ከተማ በተለያየ ጊዜ ከአሁን በፊት ማራኪ ግቢም ሲኔማ አዳራሽም ስብሰባዎች ተደርገው ነበር። ያው ህዝቡ እየጠየቀ ያለው እንግዲህ ጠቅለል ብሎ ሲታይ መከላከያ ከከተማ ይውጣ የሚል ጥያቄ እያቀረበ ነው። ከንቲባው ደግሞ ይሄ አሁን ጊዜው አይደለም፣ መከላከያ ከከተማ አይወጣም ጊዜው አይደለም የሚል ነገር እያቀረቡ እንደሆነ ነው እየሰማ ነው። በአጠቃላይ ጎንደር አካባቢ ያለው አሁንም ያልተከፈቱ የውስጥ ለውስጥ መንገዶች ቢኖሩም ግን በዋና ዋና መንገዶች ግን እንቅስቃሴዎች ጥሩ መሆናቸውን የመረጃ ምንጮቻችን ገልጸዋል። ከተማው ውስጥ አሁን ብዙ የተኩስ ድምጽ አይሰማም። ይህንን እንግዲህ በተመለከተ በቅርቡ የፌዴራል የሚመጡ ባለስልጣናት ጭምር ከከተማው የተወከሉ ሰዎችን ስብሰባ ይሰበስባሉ የሚል ነገር ተነግሯል። በአጠቃላይ በጎንደር በነበሩ 4 ስብሰባዎች ላይ ግን እስካሁን ድረስ ይሄ ከሽምግልና ይህን ጉዳዩን በሽምግልና ጥላ ይዛችሁ ታቦት ይዛችሁ ጠይቁ እንዲገቡ አድርጓችሁ ከሚለው ባሻገሩ የፖለቲካ ጥያቄዎችን ሰብሰብ አድርጎ ለመመለስ ግን ፍላጎቶች እየታዩ አይደለም ነው የሚሉት ተሳታፊዎች። ባለፈው ጎንደር ዩኒቨርሲቲ ማራኪ ግቢም የነበረ ስብሰባ፣ ከዛ ሲኔማ አዳራሽም፣ የዞን ጽህፈት ቤት የዞን አዳራሽም፣ ከንቲባ ጽህፈት ቤት የነበሩ ስብሰባዎችም እነዚህን ነው የሚያመላክቱት። ዩኒቨርሲቲ ውስጥ የነበረው ስብሰባ ግን አንድ ነገር አስቁመዋል። አሁን ይሄ ዘራፊ ቀማኛ የሚለውን ፋኖን በዚህ ፍረጃ ግን ይህንን አስቁሟል አዳራሽ ውስጥ ያለ ሰው። ከዛ በኋላ በሚደረጉ ስብሰባዎች ላይ ይህኛው ጥንቃቄ ተወስዶበታል። ህዝቡ ይህንን ቃል እንዳላመነውና እንዳልተቀበለው ስለታመነ ይህንን ዛሬ ብዙ ሲናገሩ አልሰማንም። የትኛውም መድረክ ላይ በነገር ላይ በለጠ ቅድም ከቀረጻ ፊትም እያወራን ነበር። ኦሪንቴሽን እየተሰጠ ይመስላል የትኛውም መድረክ ላይ የትኛውም የሚዲያ ስራ ላይ። አሁን መጀመሪያ እየተጠቀሙት የነበረውን ቃል እየተጠቀሙ አይደለም። በተለይ ጃውሳ የሚለውን ቃል መልሰው ስበውታል። በህዝብ ተወካዮች ምክር ቤት ይህ ቃል የኦሮምኛ ቃል ነው፣ የሚያኮራ ቃል ነው ብለው አንዲት የምክር ቤት አባል መናገራቸውን አድምጠናል። ከዛም ባለፈ ደግሞ አርቲስት ነው የደበበ ከአጤ ቴዎድሮስ ጋር አገናኝቶ የተጫወተውን ሙዚቃም እንደዚሁ በማህበራዊ ሚዲያ ሰዎች ሲቀባበሉት ነበርና ባክፋይር ያደረገ ይመስለኛል። ትርጓሚውም ሰዎች በታሰበው መልኩ ወይም ደግሞ መጀመሪያ ማሸማቀቂያ ተጠቅመውት የነበረው እንዳላስኬደ የትርጉም ለውጥን በተለያዩ ቋንቋዎችም የተለያየ ነገር እንዳለው በተለያዩ ማህበረሰቦችም የተለያየ ትርጓሚ እንዳለው እና
አሁን ታው የሆነ ትርጓሚ ሁሉ እንዳለው የተገነዘበው ይመስላል። ስለዚህ እሱን መድረክ ብዙ ቦታዎች ተመሳይ ያስቆሙ ነው መገናኛ ብዙሃንም ላይ የመንግስት መገናኛ ብዙሃን እሱን ካልተተውታልና እንግዲህ ዲያቆን እንዳለው አው ባርቆባቸዋል ልክ ነህ ማለት ካሁን በፊት ብዙ ዘመቻው ሲደረጉ ይሄው ነው የመንግስት ባለስልጣን ለሆነ ለዘመቻው የሚጠቅም ቃላት ወይ ደግሞ የሆነ ኮድ ሰጥ ነበር ካሁን በፊት እናስተውሳለን ብዙ እነዚህ ያሄኛው የባረቀ ነው መስለው ቀድም የሆነ ጽሁፍም ያያየው ነበር እንደው ግር መንገዱን ከተነሳ ራያ ካቢጃውሳ ማለት ነው ገጣሚ መንግስቱ ዘገየ ጻፈውን ያያየው ነበር ከበፊት ነው ጻፈው አሁን ቅርብ ጊዜ አይደለም ያንን አምጥተው ሰዎች የተቀባበሉት ነበር ጃውሳ ማለት በራያ ካቢ ደረቱ ሰፋ ያለ ሲያዩት የሚያምር ጀግና ልበሙሉ አይነት አገላለጽ ያለው ነውና አጤ ቴዎድሮስ ተሰጥቶት የነበረው ሲያሚ ከሆነ ምን ማለት እንደሆነ መገመት ይቻላል። እንግዲህ አጤ ቴዎድሮስ ለውዳሴ አርቲስቶች ወይም ከያኒያን ለአጤ ቴዎድሮስ ይህን ስም ሰጠው ተቀኝተዋል። ስለዚህ ምን አይነት ትርጓሜ ይዞባቸው እንደመጣና እንዳልከው እንደባረቀ የሚያሳይ ነው። በዚህ ምክንያት ሰዎች በየመድረኩ ይህን መናገር መተዋቸው ባንድ በኩል ጥሩ ነው። አሉታዊ ነገርም ይዘው ስለነበረ ለጤናማ ውይይት ለጤናማ ግንኙነት አስቻይ አይደለም የሚል ተቃውሞ በየመድረኮቹ መነሳቱም ጥሩ ነው ከህዝብ። አዎ እንግዲህ ከሞላ ጎደል የፖለቲካዊ እይታዎቹን ህዝቡ ምን ይያለ ነው ስለ አካባቢ ሁኔታ ምን እየተናገረ ነው የሚለውን ነገር ያው እየተከታተልን ያቀርብ ነው። ጧት ሰሜን ሸዋ የነበሩ መድረኮችንም ያነሳን ነበር። ትላንትና ወዲያ የከተማ አስተዳደሩ የመንግስት ሰራተኞች በትላንትናው ለት ደግሞ የዞኑ ሰራተኞች ስብሰባ ነበራቸው የሚል ያነሳን ነበርና እንደው በጧቱ የመረጃ ጊዜያቸው አላቀረባችሁትም እኔ ትላንት ተሳታፊ ነበርኩ በስብሰባው ያሉ ከደብረ ብርሃን መረጃ ያደረሱን አድማጭ ተመልካች በትላንትናው ለት እንግዲህ ይሄኛው መልእክት ምን ያክል ጨርሶ የፕሮፖጋንዳ ስራ ለመስራት እንቅስቃሴ እየተደረገ እንደሆነ ነው። ፋኖ በሆኑ አካባቢዎች ላይ ይፈጽማል ያሉትን ወንጀል ለአዳራሹ ውስጥ ሲያቀርቡ ተቀባይነት አላገኙም። ያዳራሹ ተሰብሳቢዎች በሙሉ በጉንጉንታ ነው እንትን ያሏቸው የነቀፌታቸውን የገለጹት። ምንድነው ፋኖ በሌላ አካባቢ እንደዚህ ንጹሃንን ይገድላል አሰቃቂ ግፍ ይፈጽማል ካሁን በፊት ሌላ አካባቢ ሲባሉ የነበሩትን አይነት ነገሮች ለፋኖ ለማላበስ በተደረገው እንትን ምንም አይነት ድጋፍ ሳያገኝ በተቃውሞ ያዳራሹ በሙሉ ባንዴ በማጉረምረም ዘግቷል። ይሄንን ሰሜን ሸዋ የዞኑ አስተዳዳሪ በተናገሩበት ጊዜ የተባለ ነውና አማራ ክልል ሌላ አካባቢ የተፈጸመ አድርገው ነው ጉዳዩን ያቀረቡት። እንግዲህ ባለፈው ጎንደር የነበረው ነገር ይሄ ሲቀርብ ፋኖ ዘራፊ ነው ቀማኛ ነው ሲባል ላለፉት 7 ቀናት በነበረው ጦርነት ጎንደር ውስጥ የተዘረፈ ወይ ደግሞ የወደመ ተቋም ካለ ንገሩን እስኪና እኛ ይሄንን ፋኖ ዘራፊ ነው የሚለውን አብረናችሁ እንድንል ይሄንን በሉ ሲል ቀደም እንዳልከው በርግጥ አሁን እየቀነሰ ነው። ይሄንን የሚያሳይ ነው እንግዲህ የዞኑ አስተዳዳሪ መካሻ ለማየሁ ናቸው የተናገሩት የተባሉ ንግግር በጣም መነጋገር የሆነ ምናልባት እንደው ቃል በቃል እዚህ ለሚዲያም ስለማይሆን ነው የማንጠቀሙ። ይሄንን ስብሰባ የተሳተፉ ሰዎች ምናልባት ይሄንን የሚከታተሉ ሰዎች በደንብ ያዩታል በታሪክ ውስጥ የሚመዘገቡ ናቸው። አንዳንዴ ትላንት ወዲያ በደንብ አንድ መረጃ ያደረስ ነበር ኮምቦልቻ በነበረው ስብሰባ የህዝብ መድረክ ስብሰባ ላይ ፋኖን በተመለከተ ምን ያክል በአማራ ክልል ያለውን እንቅስቃሴ የትኛውንም አጋጣሚ ለመጠቀምና የህዝብ ግንኙነትና የፕሮፓጋንዳ ስራውን ለመስራት ፋኖ የሙስሊሞች አይወድም ሙስሊሞችን ለማጥፋት ነው የሚንቀሳቀሰው አሉ። ከዛ ተሰብሳቢዎቹ ስመጥር የፋኖ መሪዎች የሚባሉት ሙስሊሞች ናቸው እናውቃቸዋለን አለ። አይ ፋኖ የኦርቶዶክስም ጠላት ነው አሉ። አይ እሱም አያስኬድም ብዙዎቹ ከዚህ አንጻር ሲቆረቆሩ ሰምተናል ሲሏቸው አይ አዲስ ሃይማኖት ይዞ እየመጣ ነው ለኦርቶዶክስም ለሙስሊምም አይሆን ምና ይህን ያክል ስንጥቅ እየተሄደ ያለው ጥያቄ አሁን የህዝብን ፖለቲካዊ ጥያቄዎች ቀርበዋል በፓርላማ ሳይቀር እየተናገሩ ነው ሰዎቹ። ይህንን ጥያቄ ላለመመለስ በአካባቢው የሚደረጉ ነገሮች አንዳንዶቹ ሌላ ጣጣ ሊያመጡ የሚችሉ የህዝብን አብሮ የመኖር መቻቻል ማለት መንግስት ፕሮፓጋንዳ የሚሰራ ከሆነ እንግዲህ አንዳንድ መንግስት ወጥ ፕሮፓጋንዳ ሊሰራ ይችላል። የፖለቲካ ጥያቄ ሊመልስ ከሆነ የፖለቲካ ጥያቄ ሊመልስ ይችላል። ካልሆነ በየስንጥቁ አካባቢ አሁን ጠዋትም ራያና ወልዳያ አካባቢ እንደዛ አይነት ጥቆማዎች እየመጡ ነበርና እነዚህኞቹ ህዝብን በተለይ የህዝብን መሰረታዊ ያኗኗር እና ዘላቂ ትስስር የሚበጥሱ ነገሮች ለጊዜያዊ ፕሮፓጋንዳ ሲባሉ ግምት ውስጥ ባይገቡ ይህንን የሚሰሙ ሰዎች ካሉ ይሄም እንደው በዛው አብሮ እንዲሄድ ነው። እንግዲህ ሰሜን ሸዋ አካባቢ አሁን በርካታ ወደ አማራ ክልል ያለው ዘመቻ እንደቀጠለ ነው። በርካታ ኃይል
ከተለያዩ ያገሩት አካባቢዎች ወደዛ እየሄደ ነው። ይሄንን ነው የሚነግሩን እዛ ደብረ ብርሃን ያለው የመረጃ ምንጮቻችን። ያሙኖ ሰሜን ሸዋ አካባቢ ከደብረ ብርሃንና ከሸዋሮቢት ውጭ አሁን የመንግስት መዋቅር ያለባቸው አካባቢዎች አሉ ለመናገር አይቻለም። በዞን ውስጥ ከ27 በላይ ወረዳዎች አሉ። በመቶኛ እንደውም እነሱ ለመግለጽ ሞክረዋል። አብዛኞቹ በሚባል ደረጃ ግን አሁንም የመንግስት መዋቅር የለባቸውም። ብዙዎቹ አካባቢዎች አሁንም የሚገኙት በሽማግሌዎች እጅ በተወከሉ ሰዎችና በፋኖ አባላት እንደሆነ ነው እየተገለጸ ያለው። ከዚህ ውስጥ በዋናነት የሚታወቁት የመራቤቴ ቀጠናዎች፣ የመንዝ ቀጠናዎች በተመሳሳይ ትላንትና በዛ አካባቢ ማዳበሪያ ሁሉ የአካባቢው ኗሪዎች ያከፋፈሉ እንደሆነና አካባቢው ማህበረሰብ ራሱን እየተበቀ ነው። ስካውን በእነዚህ አካባቢዎች ግን አንድም የደረሰ ወንጀል እንዲያሳይ የሚችል ድርጊት እንደሌለ ትላንት ዛይ ደወሉ የመረጃ ምንጮቻችን ገልጸዋል። ሰሜን ወሎ አንጎት ጋሸና መስመር ድረስ አዳዲስ ውጥረቶች አሉ ብለዋል የመረጃ ምንጮቻችን። ከአንጎት ስታይሽ ጀምሮ እስከ ጋሸና ባለው ውስጥ አዳዲስ ውጥረቶች አሉ። ስታይሽ አካባቢ ለነገ የመንግስት ሰራተኞችንና የህዝብ ተወካዮችን ስብሰባ ጠርተዋል የመከላከያና የአካባቢው አስተዳዳሪዎች። ሆኖም ግን ከፍተኛ ውጥረት አለ ነው የሚሉት። ሌላ ከዚህ ከዘመቻው ጋር በተያያዘ አንድ መረጃ አለ። ከባህር ዳር የደረሰ መረጃ የመንግስት ቢሮዎች ላይ የሚገኙ ተሽከርካሪዎች ለዚህ ለዘመቻው በሚል አምጡ እያለ ነው የኮማንድ ፖስቱ አስተባባሪዎች። እና ይህንን በተመለከተ ሾፌሮቹ ጭምር ለዚህ ግዳጅ ትሄዳላችሁ እስከ መንግስት ተሽከርካሪዎች በሚል በተለይ አውስ ኮድ አመልድ አልማ አካባቢ ያሉ ተሽከርካሪዎች ናቸው ለዚህ ጉዳይ ጠይቀዋል የተባለው። እና እኔ በዚህ ዘመቻ ላይ አልሳተፍም፣ በህዝብ ላይ በሚደረግ ዘመቻ አልሳተፍም፣ ቁልፋችሁን ውሰዱ ያለ ወጣት እስራትና እንግልት ደርሶበታል። ይህንን የቅርብ ጓደኛው ነኝ ያለ ሰው ነው ይህን መረጃ ለኢትዮ ኒውስ ያደረሰው። እና በእንዲህ አይነትም ከኮማንድ ፖስቱ እንዲህ አይነትም ሰቆቃ እየተፈጸመባቸው ነው ወጣቶች ላይ ይህንን አናደርግም በማለታቸው የሚል መረጃም አለን። ሌላ መረጃችን ወደ ምዕራብ ወሎ የሚወስደን መረጃችን ነው። ምዕራብ ወሎ አካባቢ ይሄ በልጩማ አዋራ አካባቢ የከባድ መሳሪያ ድብደባ አልፎ አልፎ ይሰማል ዛሬም ብለዋል። ከመካነ ሰላም ወደ ደሴ፣ ከደሴ ወደ አማራ ሳይንት የሚሄደው መንገድ ትላንት ተከፍቶ ነበረ፣ ዛሬ ደግሞ ጠዋት ተዘግቷል። ስለዚህ እንቅስቃሴው በዚህ ልክ ነው ያለው። ምናልባት የመረጃ የሚከታተሉ ካሉ መንገዱ አንዴ ይዘጋል አንዴ ይከፈታል፣ በአካባቢ ያለው ውጥረትም እንደዚሁ ያዝ ለቀቅ የሚያደርግ ነው። ባልተገመተ ሰዓት የከባድ መሳሪያ ድብደባ ይሰማል፣ አሁን ተረጋግቷል ሲባል ደግሞ እንደዚሁ ይሆናል፣ ደግሞ አሁን ጦርነት አለ ሲባል ይረጋጋል ነው የሚሉት። ወደ ጃማና ወደ ወረይሉ መስመርም እስከ ካራምሽግ ድረስ ተመሳሳይ ውጥረቶች አሉ ነው የሚሉት። ያው ትላንት ጃማ አካባቢ ከባድ ውጊያ ተደርጎ እንደነበር ስንገልጽ ነበረ። በእኔ በኩል ያሉ ዋና ዋና መረጃዎች እነዚህ ናቸው። አመሰግናለሁ በለጠ። እኔ ጋር ያሉ መረጃዎችን እንጨምራለን። በተለይ በዛሬው ዕለት ከፍተኛ ወይም ከባድ ውጊያ ወይም ጦርነት ያለባቸው ቦታዎች አሉ። ከሰሞኑ በእርግጥ ይህ የሚጠበቅ እንደነበረ የመረጃ ምንጮቻችን ያነሳሉ። ይሄ የሆነ አሁን ከፍኖተ ሰላም እስከ ደብረ ማርቆስ ባለው ነው። ከዚህ በፊት ተደጋጋሚ ይህንን መረጃ ስንከታተል ፍኖተ ሰላምም ደብረ ማርቆስም የመከላከያ ሰራዊት ቀደም ብሎ እንደገባ፣ ነገር ግን በመሀል ላይ ያሉ ከተሞች ላይ የፋኖ አባላት ከተሞቹ አካባቢም ጨምሮ እንዳሉ ስንገልጽ ነበር የመረጃ ምንጮቻችንን ዋቢ አድርገን። ስለሆነም ተጠባቂ የነበረው በዚህ ምክንያት ነው። በመሀል ላይ ስለነበሩ በሁለቱ የዞን ከተሞች መከላከያ ነበር። በመሀል ላይ ግን የነበሩ ከተሞች ምስራቅ ጎጃም፣ በምዕራብ ጎጃም የሚገኙ እንደዚሁ ፋኖ ስር ነበሩ። አሁን ይህንን መንገድን ለማስከፈትና እነዚህን ከተሞች ለማስለቀቅ መከላከያ ሰራዊት በዛሬው ዕለት ውጊያ ከፍቷል የሚል ነው የመረጃ ምንጮቻችን ያደረሱን። በተለይ ሁለት ቦታዎች ላይ ደንበጫና አማኑኤል ወይም መቻከል ወረዳ ከፍተኛ ውጊያ እንዳለ ነው የሰማ ነው። እንግዲህ በመሀል የሚገኙ ከተሞች እጅጋን የጨረቃን ጨምሮ ያሉ ቢሆንም ዋናው ውጊያ እየተደረገ ያለው ግን ደንበጫና አማኑኤል ወይም ደግሞ የማቻከል ወረዳ ውስጥ ያለው ከተማ ማለት ነው። በእነዚህ ሁለት አካባቢዎች ከባድ ተኩስ ወይም ከባድ መሳሪያን ጨምሮ የተኩስ ድምፅ እንደሚሰማና ከፍተኛ ውጊያ እየተደረገ እንደሆነ አንዳንዶቹ እንዲያውም ምን ያህል ከባድ መሳሪያ ጥቅም ላይ እንደዋለ ለማሳየት እስከ ፍኖተ ሰላም ድረስ ተኩሱን ሰምተናል ብለው የመረጃ ምንጮች ነግረውናል።
ይሄ አጠቃላይ ውጊያው ሰባዊ ኪሳራም ያለው ነው ጉዳትም ያስከተለ ነው ይላሉ። በተለይ መከላከያ ሰራዊት በብረት ለበስ ተሽከርካሪዎች ሆኖ ከፍኖተ ሰላምም ከደብረ ማርቆስም በሁለት አቅጣጫ እንደተነሳ ያነሳሉ የመረጃ ምንጮቻችን። ከዚህም ባለፈ በተለይ ባለፈው ከባድ ጦርነት ተደርጎበት የነበረው ደንበጫ አካባቢ ተምጫ ወንዝ ደጋግመን ስናነሳው ነበረ። ተምጫ ወንዝ አካባቢ የድሮን ጥቃትም ተፈጽሟል ብለዋል የመረጃ ምንጮች። ይሄ የድሮን ጥቃት ግን በሰባዊ ፍጡር ላይ ወይም ሰዎች ላይ ጉዳት እንዳላደረሰ እንግዲህ ሌላ ታርጌት ሊኖረው ይችላል፣ ሰዎች ላይ ጉዳት እንዳላደረሰ ጨምሮ ይህንን የመረጃ ምንጮቻችን ገልጸውልናል። የድሮን ጥቃት እንግዲህ በተለያየ ጊዜ ተደጋግሞ እየተነሳ ነው የሚገኘው። በመረጃ ምንጮች እስካሁን በዓለም አቀፍ መገናኛ ብዙሃን ጭምር ከሰፊ ሽፋን ያገኘው የፍኖተ ሰላሙ እንደሆነ የምናስታውሰው ነው። በለጠ በእነዚህ ቦታዎች ላይ ያለው ውጊያ በተለይ ከሰዓት በኋላ የበለጠ ተጠናክሮ እንደ ቀጠልና እንግዲህ ምናልባት ይህን መረጃ እስከምንሰጥበት ጊዜ ድረስ የመረጃ ምንጮች በአካባቢው ላይ ያለውን ውጊያ ነው ሲያነሱ የነበረው። ይሄ በምስራቅ ጎጃምና ምዕራብ ጎጃም ዞኖች ትልልቅ ከተሞች አማካይ መሀል ላይ ያለውን ውጊያ የሚያሳይ ነው። በአንጻሩ ከቢቸና ወደ ሞጣ ያለውንም እንደዚሁ ተደጋግመን ስናነሳ ነበር። ደብረ ወርቅ፣ ቢቸና፣ ግንደወይን እነዚህን አካባቢዎች ስናነሳ ነበረ። በዛሬው ዕለት ማታውን ከፍተኛ ኃይል የመከላከያ ኃይል ሞጣ ገብቶ አድሮ ነበር ከባህር ዳር። ይህ ኃይል አሁን ከሞጣ ተነስቶ ወደ ቢቸና በደብረ ወርቅ በኩል እያቀና እንደሆነና በፋኖ አባላት በኩል ግን ቀደም ብሎ ከተሞችን ለቀው ወጥተው ስለነበረ ምንም አይነት ተኩስም ሆነ ውጊያ እንዳልተደረገ በዚህኛው በኩል የመረጃ ምንጮቻችን ጨምሮ ይህን ያነሳሉ። በተለይ ደብረ ወርቅ አካባቢ የሆነውን ነገር እየገለጹልን ነበረ የመረጃ ምንጮች። ደብረ ወርቅ አካባቢ መከላከያ በተለያዩ ተሽከርካሪዎች በቁጥር በዛ ያለ ኃይል ወደ ከተማው ሲገባ ከባድ መሳሪያና ብረት ለበስን ጨምሮ ይዞ ሲገባ ደብረ ወርቅ ከተማ ላይ የደብረ ወርቅ ልጆች የሆኑ የመከላከያ ሰራዊት አባላትን ወደ ህዝቡ እንዲታዩ ሆነው ቤተሰቦቻቸውንም የሚያውቋቸውን ሰዎች አዘጋጅተው እኛ የእናንተው ልጆች ነን የሚለውን ስሜት ለማሳደር ሰላምታ እንዲሰጡ አድርገዋል። ይህንን የዓይን እማኞች ናቸው የገለጹልን እና እንዲያውም ልጃቸውን ያዩን አንዲት እናት የኛው ልጆች አይደሉ አሉ እና ይሄ መጀመሪያም ተቀድሞ ተነግሯቸው ይህ እንዲሆን አድርገዋል። ቅድም የጀኔራል ማርዬ ጎንደር ላይ እንደዚህ አሉ የሚለውን መረጃ ከዚህኛው ጋር አብሮ ሊታይ የሚችል ነው እና የሸኔ ጦር ነው እንደዚህ ነው እያላችሁ የምትሉት ይኸው የእናንተ ልጆች አይደሉም ወይ የሚለውን በመከላከያ በኩል በዚህ መልኩ ለመስራት ተሞክሯል፣ ይህንን አይተናል ያሉ ነው የመረጃ ምንጮች ከደብረ ወርቅ ይህንን አንስተውልናል። በዚህኛው መስመር እንግዲህ ቀደም ብዬ እንዳልሁት ከሞጣ ጀምሮ ባደረጓቸው እንቅስቃሴዎች ወደ ከተሞች ፋኖ ከከተሞቹ ቀደም ብሎ ስለወጣ ምንም አይነት ተኩስም እንዳልተደረገ እና በዚህ መልኩ እንደ ከተሞቹ እንደገቡ ነው የመረጃ ምንጮቻችን የገለጹልን። ከዚህ ከአጠቃላይ እይታው አንጻር ምስሉን ለመስጠት እንግዲህ ቀደም ሲል ከቢቸና እስከ ሞጣ በተለይ ወይም ከደጀንም ልንጀምር እንችላለን ውጊያዎች ይደረጉ ነበር። የመከላከያ ሰራዊት በዚህ መስመር ሲያልፍ ያው አስፓልት መስመር ነው፣ ወደ ባህር ዳር የሚወስድ አውራ መንገድ ነው። በዚህ በአሁኑ ግን ከደጀን እስከ ሞጣ ድረስ ባለው ወደ ባህር ዳር አሁን ክፍት እንደሆነና ምንም አይነት የተኩስ ድምጽ የሚሰማበት እንዳልሆነ የመረጃ ምንጮቻችን ይገልጻሉ። በአንጻሩ ግን በደጀን ሉማሜ ወደ ደብረ ማርቆስ ከደብረ ማርቆስ እስከ ፍኖተ ሰላም ባለው ቀደም ሲል በገለጽ ነው አግባብ ከፍተኛ ውጊያ እየተደረገ እንደሆነ ነው የመረጃ ምንጮች የሚጠቅሱት። ፍኖተ ሰላም ያለውን ሁኔታ ከሰሞኑ ስናነሳ ነው የቆየ ነው። በፍኖተ ሰላም ተቋማት አሁንም ዝግ ቢሆኑም ተኩስ አይሰማም። ቡሬም እንደዚሁ ተቋማት በጣም ዘግይቶ ተኩስ የተደረገባቸውና መከላከያ ሰራዊት ወደ ከተሞቹ የገባባቸው ከተሞች ናቸው። ምዕራብ ጎጃም ቡሬና ፍኖተ ሰላም ከዚህ በፊት የነበረውን የአጠቃላይ የአካባቢው ሁኔታ ስንገልጽ ስለቆየን ማለት ነው። ይህን ይመስላል እንግዲህ ውጊያው ጋር ተያይዞ ያሉ ተለዋዋጭ ነገሮች ሊኖሩ ይችላሉ በየጊዜው። እኛ እስካሁን ይህን መረጃ እስከ አጠናቀርንበት ጊዜ ያለው ሁኔታ ግን ይህን የመሰለ ነው። በመጨረሻ እኔ ጋር ወደ
متكل ميوسدن مرجالة بمتكل بهولت يتلايو كانت كسامون يتدرغو سب ساووچن تكتلو يوتو مرجوشن اچو بباوي متكل بنحاسي عصر غلت شاسر مست يتدرغ سب سابانا بغلغل بلس كتما بتلي ويست ستار بتبالة هوتيل تدرغ يتبالة سب سابانو بزيرو سب منت غلت شاسر مست እንደዚሁ ስብሰባ ተደርጓል። የሁለቱም ስብሰቦች ዋና ዓላማ አካባቢው ላይ ያለ የፋኖ እንቅስቃሴን በስጋት እና ያለን የሚሉ አመራሮች ግምገማ እንዳደረጉና ይህንን ተከትሎ ስርና ሌሎችም ስጋቶች እንዳሉ የመረጃ ምንጮቻችን ጨምረው አንስተዋል። በተለይ ፓው ያካባቢ ያለውን ሁኔታ በልዩ ግምገማ እንደተደረገበትና አማራ ተወላጆች ከፋኖ ጋር ግንኙነት ያላቸው ከተተል ይደረግባቸው ይገባል በሚል አመራሩ ይሄንን እንደገመገመ በአካባቢው የምክር ቤት አባላት የሆኑና የመንግስት አመራር የሆኑ ግምገማው ላይ ተሳተፉ እንዳሉ በዌስት ስታር በግልገል በለስ በነበረው ስብሰባ ደግሞ ከፋዊ ወረዳ ውጪ ያሉ በመተከል የሚገኙ ወረዳ አመራሮች እንደተሳተፉ ማንዱራ ድባጤ ቡለን ወንበራ ጉባ እና ዳንጉር እንዲሁም የበለስ ግልገል በለስ ከተማ አማራሮች በዚህ ላይ እንደተሳተፉና ዋና አጀንዳው የፋኖ ጉዳይ ማራክልል ያለው ሁኔታ ያለውን የፋኖ እንቅስቃሴ በስጋት በማየት ወደ አካባቢው እንቅስቃሴ ሊያርጉ ይችላሉ አባላት በሚል ግምገማ እንዳደረጉ ነው የመረጃ ምንጮች ተከስተው። ይህንን ተከትሎ እንግዲህ እስርና ሌሎችም ጉዳዮች ሊኖሩ ይችላሉ የሚል ስጋት አብረው የመረጃ ምንጮቻችን ተከስተዋል። ያው ከዚህ በፊት የነበሩ በመተከል ሲፈጸሙ የነበሩ ነገሮችን ምናስተውስ ነው ከሱ ጋር ያይዘውም እንደዚሁ ስጋታቸውን አቅርበዋል። በለጠ እንግዲህ መረጃዎቻችን እነዚህ ናቸው። በሌሎች መረጃዎች ያው አጠናክረን መልሳለን። አንዳንዶቹ ተለዋጭ ባህሪም ያላቸው ናቸው። የተከበራችሁ ተመልካቾቻችን ነፃ እንደበት እዚህ ፍለጊዜ መረጃዎቻችን እነዚህ ነበሩ። በሌሎች መረጃዎች እስከምንገናኝ ሰላም ጊዜ ይሁንላችሁ።